አንድ ነገር ወዳጆች ልንገራችሁ ኦኬ ጉራጌ business minded ነው business hand ግን አለው እዚህ ዓለም ላይ ሀገርን ወይንም ደሞ ኢኮኖሚን የሚያሳድጉ business minded ናቸው እንጂ business hand ብቻ business hand business mindዎች ካሉ business mindን ከተቆጣጠርከውና አዳዲስ ነገሮችን ከፈጠርክ እንደ አሜሪካ በዲቪ ያመጣ እንደ አውሮፓ ደግሞ በወንዝም ይሁን በፕሌን ያመጣን እንሰራለን በነገራችን ላይ ጉራጌ ታክታክ ግብር መክፈል አይችልበት አይከፍልም እሱ ግብር የሚከፍለው ቁቤት ነው ቁቤት ነው ብር የሚያጠራቅም ከዛ ምንጭ ምን አርግ ምናም ኢትዮጵያ ለስንት አመት በሙሉ ካለ ሪሲት ካለ ምናም ካለ ህጋይ ካለ ሀገር ውስጥ ገቢ ንግድ ፍቃድ ሲበዘብዝ የነበረው ትልቁና ዋናው ጉራጌ ነው እስቲ ስንት አመት ግብር ከፍላችኋል ስለዚህ ቁብ እንጂ ግብር መክፈል አትችልም ሃይ ሴቶችዬ እንዴት ናችሁ መልእክት አለኝ ሁማኒየር ለምትሰሩ ወይንም ደግሞ ጸጉራችሁ ረጅም ለሆነ ሰዎች ማለት ነው አንደኛ ነገር ጸጉር ሲለቀቅ ጤና ነው ለሊት ላይ ሁሉ ጊዜ ሲታሰር ጸጉር ለራስ ምታትም ለጸጉሩም ጤናም አይደለምና በተለይ ደግሞ እንደው አፈር ከድሜ ይበልታችሁ የቤት ክራይ ሳስከፍሉ ጸጉራችሁን ተሰርታችሁ አምጣ ማማማር አለብኝ መስራት አለብኝ ብላችሁ ራቁት አስቀርታችሁ ጸጉራችሁን ገስታችሁ የምትሰሩ ሰዎች ባልየው ሳይው ጸጉሩም ያረጃል ይፈታል ይበጣጣሳል ይጣላል በተለይ ለሊት ለሊት ጅቡን አርጋችሁ ለክፉ ቀን እንደተቀመጠ እህል ወይንም ደግሞ አዲስ ስልጣን እንደተሰጠው ጳጳስ ተቅላላችሁ ለሊት ባላችሁን የምታጨናንቁ ሴቶች አላችሁ ግን እኮ ጥሩ አይደለም የእውነት ባልየውም ይዝናናበት እንጂ ስትተኙ እንደዚህ ለቀቅ አርጋችሁት ለማርያም አምስት ጉዳይ ቀራችሁ ይመስል ቁልትልስለት ተብላችሁ ለሽሎ እንጂ ሲነሳ ሆረር አይደለም የሚያየው ጸጉሯን የለቀቀች ሚስቱ የምታምር ሚስቱን ነው የሚያየው አስደስታችሁ ለባላችሁ አትጠቅ ወሮ ወርቻዬ ኦሮሞን ይገቶ ብቻ ወሪዴ ሰምበይነ ዱፌ ወሮ ይሃየን ወርቻዬ ይሃየን ኦሮሞን ይገቶ ብቻ ወሪዴ ሰምበይነ ዱፌ ወሮ ወርቻዬ ኦሮሞን ይገቶ ብቻ ወሪዴ ሰምበይነ ዱፌ ወሮ ይሃየን ወርቻዬ ይሃየን ኦሮሞን ይገቶ ብቻ ወሪዴ ሰምበይነ ዱፌ አካካዩ ግየጎ ¡Gracias!